ሰላም ወደ ቻናል ቤተሰቦች እንዴት ናችሁ? ይህ ሙራድ ቴክ ነው። ሙራድ ቴክ ዩቲዩብ ቻናል ነው። ዩቲዩብ ቻናላችን ደግሞ በተለይ ደግሞ የኦንላይን ቢዝነስ ስራዎች እንዴት ላይ መስራት እንዳለብን በትኩረት የሚሰራ ቻናል ነው። ይህን ቻናል ላይክ፣ ሼር እና ሰብስክራይብ በማድረግ የዚህ ቻናላችን ቤተሰብ እንዲሆን በዚህ እና ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ይህ ሙራድ ቴክ ዩቲዩብ ቻናል ነው። ዩቲዩብ ቻናል ላይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከዚህ በፊት የተለያዩ ቪዲዮዎች ሰርችላችኋለሁ። በተለይም ደግሞ ኦንላይን ላይ ቤታችን ላይ ቁጭ ብለን ዋይፋይ ብቻ መጠቀም እንዴት ቢዝነስ መስራት እንደምንችል ሰርችላችኋለሁ። በተለይም ደግሞ ለጀማሪ ዩቲዩበሮች የሚሆኑ ለጀማሪ ቢዝነስ ኦንላይን ቢዝነስ ሰሪዎች የሚሆኑ ቪዲዮዎች የተለያዩ ቪዲዮዎች ሰርችላችኋለሁ። ዛሬም እንደተለመደው እንግዲህ አንድ ቪዲዮ ይዤላችሁ መጥቻለሁ። ከዚህ የምሰራላችሁ ቪዲዮ እኔ ራሴ ፕሩፍ ያደረኳቸው ያረጋግጥኳቸው እና እኔ ራሴ ወጪ ያደረኩባቸው ናቸው ማለት ነው። እነዚህን ቪዲዮዎች እናንተ በተከታታይ እያያችሁና በትክክል እየተከታተላችሁ የራሳችሁን ስራ እንድትሰሩ በዚህ አጋጣሚ እነግራችኋለሁ ማለት ነው። ምክንያቱም ደግሞ አዋጭ ስለሆነ ስራ ከምንፈልግ ቤታችን ላይ ቁጭ ብለን ዋይፋይ ብቻ በመጠቀም ቢዝነስ ማግኘት እንችላለን ማለት ነው። ስለዚህ ይህን ነገር እንድትጠቀሙት ፈልጋለሁ። ዛሬ ደግሞ አንድ አዲስ ነገር የሆነ ራሴ ፕሩፍ ያደረኩት እንዴት አድርገን ኦንላይን ላይ ቢዝነስ መስራት እንደምንችል አንድ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ለየት የሚያደርገው ተመልካቾች ዩቲዩብ ቻናል ቪዲዮ በማየት ብቻ የምናገኘው ነው ማለት ነው። ዩቲዩብ ቪዲዮዎችን ራሱ ሊንኩ ይሰጠናል። 30 ሰከንድ 10 ሰከንድ ናቸው። እነዚህን ሰከንዶች በመከታተል በትዕግስት በመጠበቅ የፈለግነውን ያክል በ24 ሰዓት ውስጥ የፈለግነውን ያክል ቪዲዮ እስካየን ድረስ የፈለግነውን ያክል ገንዘብ ይሰጠናል ማለት ነው። ወጭ ማድረግ የምንችለው ደግሞ ወዲያውኑ ነው። ጊዜ ገደብ የለውም። የሰራነውን ያክል ወጭ ማድረግ ይቻላል ማለት ነው። እንግዲህ ተመልካቾቼ እያንዳንዱ ሳሳያችሁ የምነግራችሁ ነው ሳለ ነገርን ከስከዛሬ ካየኋቸው ቪዲዮዎች የተሻለ ይሆናል ብዬ አስባለሁ። ምክንያቱም የገንዘብ ፍጥነት ሂደቱ በጣም ፈጣን ነው። ሁለተኛ ደግሞ በትንሽ ልፋት ብዙ ነገር የምናገኝበት ሆኖ ስላገኘሁት ማለት ነው። ተመልካቾች እንግዲህ ይህ ሳይት ምንድነው ያላችሁኝ እንደሆነ followfast.com ነው የሚባለው። followfast.com እንግዲህ እንዴት አድርገን ሬጂስተር እናደርጋለን፣ ሬጂስተር ካደረግን በኋላ እንዴት አድርገን መስራት እንችላለን፣ እንዴት አድርገን አርን ማድረግ እንችላለን የሚሉትን አሳያችኋለሁ ማለት ነው። ከሰራን በኋላ እንዴት አድርገን ካሽአውት ወይም ዊዝድሮ ማድረግ እንችላለን የሚሉትንም አሳያችኋለሁ በዚሁ ተመልካቾች። እንግዲህ እዚህ ጋር በደንብ እንድትከታተሉኝ እፈልጋለሁ። ከዚህ ጋር እንደምትተነ ጆይን አድርጌው እየሰራሁበት ነው። በጋት ላይ እንደነገርኳችሁ እኔ ፕሩፍ ያደረኩት ነው የምነግራችሁ ያለው። ከዚህ በፊት አንድ ጊዜ ዊዝድሮ አድርጌያለሁ። አሁን ሁለተኛ ዊዝድሮ ላደርግ ወደ 540 ፖይንት ደርሻለሁ። ነገር ግን ከዚህ በፊት እንዴት አድርገን ሬጂስተር ማድረግ እንችላለን የሚለውን አስቀምጥላችኋል ተመልካቾች። ከዚህ ጋር እንደምታዩት እንግዲህ ሊንክ ዩቲዩብ ቻናል ዲስክሪፕሽን ቦክስ ላይ አስቀምጥላችኋል። ነገር ግን ዲስክሪፕሽን ቦክስ ላይ ሳስቀምጠው አንዳንድ ጊዜ እየጠፋ ስላስቸገረ የቴሌግራም ቻናል ላይ አስቀምጥላችሁና ቴሌግራም ቻናል ላይ ጆይን ካደረጋችሁ በኋላ ይህን ሊንክ በቀጥታ የምታገኙት ይሆናል ማለት ነው። ስለዚህ አሁን እንዴት ሬጂስተር ማድረግ እንደምችል ላሳያችሁ፣ ተከታተሉኝ ተመልካቾች። እስከዛው ድረስ ግን እናንተ ቻናላችን ላይክ፣ ሼር እና ሰብስክራይብ እያደረጋችሁ እንድታደርጉ በዚሁ መክራችኋለሁ። ለጓደኞቻችሁ ለቤተሰብ እንድታስተላልፉ እፈልጋለሁ። እንግዲህ ነው ተመልካቾች። አሁን እዚህ ጋር እነዚህ ካሽአውት ያደረጉት ናቸው ከዚህ በፊት ያወጡት ማለት ነው። አሁን ይሄንኛው ወጪ አድርጓል። ኦኬ ዛሬ ነው። አሁን ለምሳሌ ይሄ ዊዝድሮ ያደረገው ማለት በቢትኮይን ነው። በብዛት ቢትኮይን እና ፐርፌክት መኒ የሚባሉ ዊዝድሮ ማድረጊያ ሲስተሞች አሉት። በእነሱ ነው ማለት ነው። ስለዚህ እኛ የሚቀልልን ቢትኮይን ስለሆነ በቢትኮይን መልኩ እናወጣዋለን፣ ዊዝድሮ እናደርገዋለን ማለት ነው። እንግዲህ አሷች ደግሞ ቦነሶች አሉት፣ ወሮች አሉት። ነገር ግን በዋናነት ወደ ዋናው ስራችን ስንገባ መጀመሪያው ልግባላችሁ እና ተመልካቾች ከዚህ ጋር ዋና ስራዎች ምንድነው ያላችሁ እንደሆነ እንዴት ነው ገንዘብ እናገኛላችሁ እንደሆነ ከዚህ ጋር የምታዩት ኤፍቢ ይላል፣ www ይላል፣ ፔጅ ይላል፣ ፎቶ ይላል፣ ሰብ ይላል፣ እዛ ደግሞ ፕሌይስ ይላል፣ ላይክ ይላል፣ ዲስላይክ ይላል፣ ሰብስ ይላል። ሰብስክራይብ ማለት ነው። እዚህ ጋር ፕሌይ ማለት ደግሞ ቪዲዮዎችን ፕሌይ እያደረግን ማየት ማለት ነው። ፕሌይ እያደረግን ባየን ቁጥር ፖይንት ወይም ነጥብ እየሰጠን ይሄዳል። ያ ነጥብ ደግሞ ተጠራቅሞ ደግሞ ዳላር ይሆናል ማለት ነው። እንግዲህ ስለዚህ እነዚህ ያደረግን መስራት እንችላለን። ለእያንዳንዳቸውን እየገባው አሳያችኋለሁ ተመልካቾች። በተለይም ደግሞ ዩቲዩብ ጋር ያሉት እነዚህ ፕሌይስ፣ ላይክስ እና ዲስላይክ እንዲሁም ሰብስክራይብ ያሉት በቴሌግራም በጣም አዋጭ ናቸው። ያን ያክል ፕሮሰስ አይበዛም። ኢንስታግራም ለምትጠቀሙ ደግሞ አንድ እንደ መልካም አጋጣሚ ነው የሚሆነው ማለት ነው። ኢንስታግራም ላይ ራሱ ገብታችሁ የምትፈልጉት ሰው ፎሎ እያደረጋችሁ ፖይንት ማግኘት ትችላላችሁ ማለት ነው። በአጠቃላይ ፖይንቱ ደግሞ ወደ ቢዝነስ ይቀየራል ማለት ነው። እንግዲህ
ቲታር የሚገባችሁ እንደዚህ ፎሎ ማድረግ ቲዩት በማድረግ ላይክ በማድረግ ሪቲዩት በማድረግ እንደዚህ ታገኛላችሁ ማለት ነው። ሸርስ አለ፣ ፔኒስ አለ፣ ጃፕስ አለ፣ ደግሞ አላክስን በራ ሁሉም እያንዳንድ እየገባው ላሳያችሁ። ከፕላይስ ልጀምርና ፕላይስ ብዬ ሲገባ እዚህ ጋር እንደምታዩት ተመልካቾቼ እንግዲህ ይሄ ይመጣል ማለት ነው። ፕላይስ አልኩትኝ እዚህ እንደምታዩት 35 ሰከንድ ሰጥቶኛል ማለት ነው። 35 ሰከንድ ኦኬ ጥሩ እንግዲህ ቻናል ቤተሰቦች ከዚህ ጋር ፕላይ በማድረግ ቪዲዮን እየሰራን ነበር እና ይህን ቪዲዮ ደግሞ እንደዚሁ ፕላይ ያደረግን ፖይንቶችን እንሰበስባለን። በተለያየ አግባብ እንሰበስባለን ማለት በቪዲዮ በማየት ብቻ ሳይሆን ቻናሎችን ላይክ እና ዲስላይክ በማድረግም እንሰበስባለን ማለት ነው። ከዚህ ጋር እንደምታዩት ላይክ ስንልና እዚህ ይሰጠኛል 15 ሰከንድ በ15 ሰከንድ ውስጥ ነው ላይክ አደርግለታለሁ። ይሄን ገባና ማለት ነው ቪዲዮውን ከዛ ይሄ ቪዲዮ ገብቼ ላይክ ካደረኩለት በኋላ ደግሞ ምን ያደርጋል ተመልካቾች 15 ሰከንድ ቆይቼ ይጨምራል ማለት ነው። እንግዲህ እንደዚህ እንደ ላይኩም ሁሉ ዲስላይክ የሚል ነገር ሁሉ ይታያቸዋል። ከዚህ ጋር ተመልካቾች የዲስላይክ ማድረግ ይቻላል ማለት ነው። የዲስላይክ ፖይንት አለው። ከዛ ውጭ በተለይ ደግሞ በጣም ኢንስታግራም ፎሎወር በብዛት ያላቸው ሰዎች በተለይ በጣም ይጠቅማቸው እዚህ ጋር ላይክ እና ፎሎ በማድረግ እንደዚሁ ማግኘት ትችላላችሁ ማለት ነው። እንደውም የኢንስታግራሙ ፖይንቱ ራሱ ከፍተኛ ነው፣ 49 ፖይንት ነው። እንደዚህ ጋር እንደምታዩት የኢንስታግራም ማለት ነው። እዚህ ጋር ደግሞ ኢንስታግራም ፎሎ ደግሞ 29 ፖይንት አለው። አሪፍ ፖይንት ነው የሚከፍለው ኢንስታግራም ላይ። እነዚህ ፖይንቶች ደግሞ ተደማምረው ደግሞ ዳላር ይሆናሉ ማለት ነው። እንግዲህ ሌሎችም አሉ። ፎሎ ቲታር አለ፣ ቲታር ላይ ፎሎ ማድረግ አለ፣ ቲት ማድረግ አለ፣ ላይክ አለ፣ ሪቲዩት ማድረግ አለ። እነዚህ ያንዳንዳቸው ሁሉ ፖይንት የሚያስገኙ ናቸው። ስለዚህ እኛ ምንም ካልሰለችን በየሰዓቱ በየደቂቃው ብዙ አይነት ብዙ ፖይንቶች ሰብስበን በቀን ብዙ ዳላር ማግኘት እንችላለን ማለት ነው። ተመልካቾች እያንዳንዳቸው እዚህ ጋር የምታዩቸው በሙሉ የዳላር መሰብሰቢያ ናቸው። በዚሁ አጋጣሚ ግን ልነግራቸው የሚችለው ነገር ምንድነው ፖይንት እዚህ ጋር ቪዲዮ የራሳችን ቪዲዮን ቢሆን ሰዎች ላይክ እንዲያደርጉልን ከዛ ደግሞ ቻናላችን ሰብስክራይብ እንዲያደርጉልን ዋች አወር ደግሞ አልጨምርልን ካለ ደግሞ ዋች አወር እንዲጨምር ማድረግ እንችላለን ማለት ነው። ተመልካቾች ከዚህ ጋር እንግዲህ እንደምታዩት ሌላው ደግሞ ከዚህ ማየት የሚገባ ነገር ምንድነው ካላችሁ ተጨማሪ አንድ ነገር አለ። ዳይሊ ቦነስ አለው። በየቀኑ የሚሰጠን ቦነስ አለው ማለት ነው። ከዚህ እንግዲህ ዳይሊ ቦነስ ሊሰጠን የሚችለው እያንዳንዳቸው ላይ በይነት ተሳትፎ ስናደርግ ነው። ዋች አወር ላይ ብቻ በደንብ ቪዲዮ ዋች ላይ ብቻ ፎከስ ካደረግን በዛ ብቻ ላይ ሰጠን ይችላል ነው። ላይክ ላይም ዲስላይክ ላይም ፎሎ ላይም ዋች አወር ላይም በሁሉም ዋች ቪዲዮ ላይም በደንብ ማየት ይጠበቅብናል ማለት ነው። እንደዛ ካደረግን በቀን እስከ 100 ፖይንት ድረስ ሊሰጠን ይችላል ማለት ነው። ከዚህ ጋር እንደምታዩት እንግዲህ 15 ሰው ቢያንስ ላይክ ማድረግ አለብህ ብሎኛል። እኔ ላይክ ስላላደረኩ ማለት ነው። ነገር ግን ቶታሊ ቪዲዮ በማየት ላይክ በማድረግ ብቻ የምንሰበስባቸው በጣም ብዙ ናቸው። እነዚህን ፖይንቶች እንዴት አድርገን ወደ ገንዘብ ቀይረን እንዴት እናወጣቸዋለን ካላችሁ ካሽ አውት የምትል ሊንክ አለች። ከዚህ ጋር ካሽ አውት የምትለዋን ሊንክ ስንነካት እንግዲህ እንደዚህ ይመጣል ማለት ነው። ያለኝ ባላንስ ይሄ ነው ማለት ነው። ይሄ እንግዲህ 554 ፖይንቶች 0.018 ዳላር ነው። በረከት ላይ ከሌሎች ቪዲዮ ቻናሎች ጋር ስናሳይ ይሄ ተሻለ ማለት ነው። ምክንያቱም ፖይንቶች የምንሰበስብበት መንገድ በጣም ቀላል ነው፣ በጣም ፈጣን ነው። ስለዚህ እኛ በፈለግነው አግባብ ሳንሰለች ቪዲዮዎችን ዋች ማድረግ ላይክ ማድረግ በማድረግ ብዙ ፖይንቶችን መሰብሰብ እንችላለን ማለት ነው ተመልካቾች። ስለዚህ እኔም በሁለት ቀን ውስጥ ነው እንግዲህ ወደ 5 አካባቢ 5.7 ዳላር ያውን በደንብ ያልሰራውበትም 5.6 ዳላር ዊዝድሮ አድርጌበታለሁ ማለት ነው። ስለዚህ በዛ ስላረጋገጥኩት ነው ለእናንተ ቪዲዮውን የሰራሁላችሁ። ይሄን ቹዝ ፔመንት ሞድ የሚለውን በቢቲሲ የሚለውን እንመርጣለን ማለት ነው። ከዚህ ጋር እኛ በብዛት ቢትኮይን ስለሆነ የምንጠቀመው ማለት ነው። ስለዚህ ቢትኮይናችን አማውንት ኦፍ በዶላር ደረጃ ያ $0 እያለ ነው። ሚኒመሙ ከዚህ ጋር ማየት የሚገባ ነገር ምን አለ? ሚኒመሙ 1.5 ዳላር ነው ማለት ነው። ይሄን ያክል ሚኒመም ካለን ምን ማድረግ ይችላል? ዊዝድሮ ማድረግ እንችላለን ማለት ነው። ስለዚህ 1.5 ለመስራት እንግዲህ ተመልካቾች የአንድ ሰዓት ራሱ አይፈጅም ማለት ነው። እኛ በደንብ ቪዲዮዎችን ዋች ካደረግን ላይክ ካደረግን ዲስላይክ ካደረግን
በደንብ ቻናላችሁ ሰብስክራይብ ካደረግንላቸው ይሄን ያክል አይቆይም ማለት ነው። በደንብ መስራት እንችላለን። ከዚህ ጋር እንግዲህ ዋሌት አድሬሳችንን ማስገባት ይጠበቅብናል ማለት ነው። ከዛ በኋላ ሪኮስት ካሽ አውት ስንጠይቅ 1 ሰዓት 30 ደቂቃ ኦር በ1 ሰዓት ውስጥ ወደ ዋሌት አድሬሳችን ትራንስፈር ያደርግልናል ማለት ነው። እንግዲህ ራሴ ያረጋግጡን ተመልካቾቼ 100% ፕሩፍ የሆነ ነው ማለት ነው አሁን ያሳየኋችሁ። እንግዲህ ተመልካቾቼ ዛሬ የሰራሁላችሁ ቪዲዮ ይሄን ይመስላል። ለቀጣይ የቻናላችን ቤተሰብ ይሁኑ፣ ብዙ ነገር ያተርፉበታል፣ ያገኙበታል። በተለይ ደግሞ ለስራ ፈላጊዎች ከዚህ በኋላ ስራ ፈላጊ ነኝ የለም ኦንላይን